ሰሜን ሸዋ የሟቾች ቁጥር መጨመሩ ታውቋል። ሰሜን ሸዋ በኤፍራታና ግድም ወረዳ የተፈጠረውን ክስተት በተመለከተ አጠቃላይ መረጃ ይዘናል። በቀዳሚነት እሱን የምናስደምጥ ይሆናል። በመተማ ወረዳ የደረሰውን ጥቃት በተመለከተም እንዲሁ መረጃ አጠናክረናል። የኤርትራና የሶማሊያን ስምምነት በተመለከተም እንዲሁ የወታደር ልጆች እየተሰቃዩ መሆኑ ተገልጿል። ሰላም የተወደዳችሁና የተከበራችሁ የኤምቲቪ ሚዲያ ቤተሰቦች እንደምን አላችሁ? ይህ ከኤምቲቪ የሚተላለፈው መረጃችን ነው። ቀደም ብዬ አስደምጥኳችሁን ጨምሮ ሌሎችንም መደመጥ ያለባችሁን ጥብቅና አንገብጋቢ የሆኑ መረጃዎችን በሰፊው አጠናክረን ይዘናል። አብራችሁን ከቆያችሁ የምትሰሟቸው ይሆናል። በቀዳሚነትም በሰሜን ሸዋና ኦሮሞ ብሔረሰብ ዞን አዋሳኝ ስፍራዎች በተከፈተ ጥቃት የበርካታ ሰዎች ህይወት ማለፉ ተገልጿል። እስካሁን ከ11 በላይ ሰዎች ሲገደሉ ከ500 በላይ መኖሪያ ቤቶች መቃጠላቸውን ከቀበሌዎቹ አስተዳዳሪዎች ሰምተናል። ዝርዝር አለን፣ ማርየ ፋንታው እንደሚከተለው ያቀርባል። በአማራ ክልል በሰሜን ሸዋ ዞን ስር ባለው የፍራታና ግድም ወረዳ አርሱ አምባ ቀበሌና በኦሮሞ ብሔረሰብ ዞን ጅሌ ጥሙጋ ወረዳ ስር ባለችው በጤ ቀበሌ ከትናንት በስቲያ ሐምሌ 3 ቀን 2014 ዓ.ም ጀምሮ ወረራ መፈጸሙ ይታወሳል። የአካባቢው ነዋሪዎች እንዳሉት ከትናንትና በስቲያ አረፋር ጀምሮ በሁለቱ ቀበሌዎች አዋሳኝ አካባቢዎች ከፍተኛ የተኩስ ልውውጥ እንዳለ፣ በዚህም ቁጥራቸው በውል ያልታወቁ ሰዎች መገደላቸው ነው የተናገሩት። አርሱ አምባ በመትባል ቀበሌ በአርሱ አደሮች ሰብል ላይ ከብቶች መለቀቃቸው ምክንያት በማድረግ የተጀመረው ይህ ጦርነት በትናንትናው ዕለት ወደ መንተኬ ሸረፍ ወደምትባል ቀበሌ መስፋፋቱንም ከነዋሪዎች ተሰምቷል። የቀበሌው አስተዳዳሪ አቶ ካሳይ ክብረት እንዳሉት በትናንትናው ዕለት ምሽት ላይ ከጅሌ ጥሙጋ ቀበሌዎች የመጡ ታጣቂዎች ከ400 በላይ መኖሪያ ቤቶችን ማቃጠላቸው ነው የተናገሩት። በስፍራው እስካሁን የመጣልን የጸጥታ ኃይል የለም የሚሉት ዋና አስተዳዳሪው በጥቃቱ የተገደሉ ሰዎች አስክሬን ማንሳት እንዳልቻሉም ተናግረዋል። በጥቃቱ ምን ያህል ሰዎች ሞተዋል ለሚለው ጥያቄ እስካሁን 4 ሰዎች ሞተዋል፣ 4 ሰዎች ደግሞ ቆስለዋል፣ የት እንዳሉ ይሙቱ ይቁሰሉ ያላወቅናቸው ሰዎች ደግሞ በርካታ ናቸው ሲሉ ተናግረዋል። እነዚህ ታጣቂዎች ከዚህ በፊትም ተመሳሳይ ጥቃት አድርሰውብን ነበር የሚሉት አስተዳዳሪው መንግስት ለቤት መስሪያ በሚል የሰጠንን የቤት መስሪያ ቆርቆሮዎችንና የቤት እንስሳቶችን ሁሉንም ዳግም ዘርፈዋል ሲሉ ተናግረዋል። የሞቱ ሰዎችን እንድንቀብርና ሌላ ተጨማሪ ጉዳት እንዳይደርስ መንግስት የጸጥታ ኃይል እንዲልክላቸው አስተዳዳሪው ጠይቀዋል። የአርሶ አምባ ቀበሌ አስተዳዳሪ አቶ ማሞ ማስረሻ በበኩላቸው እስካሁን 7 ሰዎች ከጅሌ ጥሙጋ ወረዳ ቀበሌዎች በመጡ ታጣቂዎች መገደላቸውንና 150 የሚሆኑ መኖሪያ ቤቶች መቃጠላቸውን እንዳረጋገጡ፣ የተወሰኑትን ሟቾች ስርዓተ ቀብር እንደፈጸሙ ገልጸው ቀሪዎቹን አስክሬን ማንሳት እንዳልተቻለም ተናግረዋል። አዳሩን ጦርነት ጋብ ቢልም ዛሬ ጠዋት ጀምሮ ብዙ ቁጥር ያላቸው ታጣቂዎች ወደ አርሶ አምባ ቀበሌ በመኪና እየመጡ መሆኑንም አስተዳዳሪው ገልጸዋል። የታጣቂዎችን ጥቃት የአርሶ አደር ሚሊሻዎች ለመመከት እየሞከሩ ቢሆንም የታጣቂዎቹ ቁጥርና የታጠቁት መሳሪያ የማይመጣጠን ነው። ጉዳዩን ለዞንና ለወረዳ ብናሳውቅም ተጨማሪ የመንግስት ጸጥታ ኃይል አልመጣልንም ሲሉ ምሬታቸውን ተናግረዋል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅ በበኩላቸው በተጠቀሱት ቦታዎች ግጭት መቀስቀሱን ተናግረው ግጭቱ ሳይባባስ ለማስቆም ተጨማሪ ኃይል ወደ ስፍራ መላኩን በትናንትናው ዕለት መናገራቸው ይታወሳል። በአማራ ክልል በሁለቱ ዞኖች ባለፉት ዓመታት በተደጋጋሚ ጦርነቶች የተካሄዱ ሲሆን አጣየ ከተማ ሙሉ በሙሉ በሚባል ደረጃ በሸኔ ኃይል መውደሟ የሚታወስ ነው። ከሁለት ወራት በፊት በዚሁ አካባቢ በተፈጠረ ተመሳሳይ ጥቃት በኤፍራታና ግድም ስር ያለችው ሞላሌ መንደር ሙሉ በሙሉ በኦነግ ሸኔ ታጣቂዎች መውደሟ የሚታወስ ነው። በተያያዘም በሰሜን ሸዋ እየተካሄደ የሚገኘው ጥቃትና ወረራ አካባቢውን በኃይል ወሮ ለመያዝ ያለመ ተግባር መሆኑን የአካባቢው ነዋሪዎች ተናግረዋል። የአማራ ልዩ ኃይል በሴራና ተንኮል ግድያ እየደረሰበት መሆኑንም እንዲሁ አክለዋል። ከጣቢያችን ጋር የተደረገ የስልክ ቆይታ አለ፣ እንደሚከተለው ይቀርባል። ማን ነው ይሄንን ችግር እየፈጠረ ያለው ከጀርባ ሆኖ ማን ነው ይላሉ? ምንም ከብት ነው የለቀቁት። ከብት ሰብላቸው ላይ እየለቀቁባቸው ነው። ዛሬ ያው ሰብል ሰዓት ነው። በቃ ከብት ይለቃሉ አማራው ሰብል ላይ። በዚያ ነው መነሻ የሆነው። እና አይ እነዚህ ታጣቂ ኃይሎች የተደራጁ መሳሪያ የያዙ ናቸው ምናምን ይባላል። እና የተደራጁ ኃይሎች ናቸው የሚባል ነገር እንሰማለን። የተደራጀ ኃይል ነው። ዲሽቃና መድረግ ይዞ እኮ ነው የሚዘኩዘው። በዲሽቃና መድረግ ይዞ እኮ ነው ክላሽ የያዘው። እዚህ አካባቢ ያለው ብቻ ነው እንጂ አጠቃላይ የተደራጀ ኃይል ነው የመጣው እኮ። ከአሁን በፊት የዛሬ 2 ወር ሞላሌ አካባቢ እንደደረሰው ችግር አሁንም ኦነግ ሸኔ ከባድ ጥቃት እያደረሰ ወረራ እየፈጸመ ነው የሚባለው እውነት ነው?
እና እንዴት ነው የአማራ ክልል ልዩ ኃይል መከላከያ ገብቶ ችግሩን ለማብረድ አልሞከረም? ባይን ባይን ትላና ገብቶ ለማብረድ ሞክሯል ግን አልተሳካለትም። ታቁም ላይ ሆኖ በጣም አዎ፣ እንደውም ልዩ ኃይሉ ጉዳት ደርሶበታል ይባል ሰምተናል። አዎ ጉዳት አደረሰባቸዋል። ያው እዚያ እነሱ እንደላገላለን ብሎ መሐከል ይገብተው እነሱ ጉዳት ደርሶባቸዋል። ነው እንደዚያ ነው። አሁንም ይኸው ተነጋ ደግሞ አሁን ጀምረዋል ደግሞ አሁን ይኸው ዛሬ ሶስት ቀናቸው ከትናንት ወዲያ ነው የጀመሩ። ገና አሁንም ተኩስ ድምፅ ይሰማል አካባቢው? አዎ አለ አለ። አዎ የመከላከያ ወደ አካባቢው ገብቷል የሚባል ሰምተን ነበር። አይ መከላከያ አልገባም። አሁን ምናልባት ከደሴ ነው ከወዲያ ነው ከእንትን ፌደራል ፖሊስ ነው አንድ ገልባጭ መጣ የሚሉት እንጂ መከላከያ አልገባም። እንደው አይደፈር አቶ አይደፈር፣ ምንድነው እነዚህ ታጣቂ ኃይሎች በተደጋጋሚ እዛ አካባቢ ወረራ ያካሂዳሉና አላማቸው ምንድነው? ምን ለማድረግ ነው? ነጻ መሬት ለማግኘት ብቻ ነው። በቃ አጠቃላይ አማራን አጥፍተው ነጻ መሬት በነጻ መሬት ለመጠቀም ነው። ሸዋሮቢትን ለማጥፋት ነው ትልቅ እንትን ታርጌታቸው። አሁን ሸዋሮቢትን ማጥፋት ነው በቃ ይሄ ነው። ሌላ ምንም ታርጌት የላቸውም። እና አማራውን እዚህ ያለውን አማራ አስለቀቀው ቦታ የማስፋፋት ይዞታ የማስፋፋት ስራ ነው እንደዚያ እንጂ ሌላ ምንም ሌላ የሚያገናኝ ነገር ወይም ደግሞ በወሰን ወይም በምንም የሚያገናኝ ነገር የለም። ይሄ ነው በቃ አላማቸው ታርጌታቸው ነው። አሁን ሚኒሻው አርሶ አደሩ ያው እንግዲህ ራሱን ለመከላከል እያደረገ ያለው ጥረት ምን ይመስላል? በዞኑ በኩልስ ምን ድጋፍ እየተደረገ ነው? አይ ረዞን ይኸው እስካሁን ብልጭ አሉ። እነሱ ምንም ነገር የለም እስካሁን በዞኑም የተደረገው ድጋፍ የለም። አሁን ሰሜን ሸዋ ምንም የተደረገ ነገር የለም። ምናልባት እንግዲህ አሁን ማምሻ የሚመጣ ነገር ካለ የሚያደርጉ ነገር ካለ እንጂ እስካሁን ምንም ነገር የለም። ያው እርሱ በየው እዚህ ያለው አርሶ አደሩ ገበሬው ምልሻው ነው እየታገለ እየሞተ ያለው። ግን እሱን ለማድረግ አሁን ክላሽ እና እነሱ ያሉት መሳሪያ እና ክላሹ አልተመጣጠንም። ጨራሽ አልተገናኘም። ያው አልተገናኘም። እነሱ ዲሽቃ እና እኮ መትረጌት ነው አጠቃላይ ዲሽቃ ነው የሚተኮሱ። ነው ምንም አልተመጣጠንም። ከባድ ነው። ምንም እንዲያው ነው የመኖር ያለመኖር ላይ ነው ያለነው። እስቲ እንግዲህ ለመንግስትና ለሚመለከተው ችግሩን ቶሎ ለማስቆም ይሄንን የምታስተላልፉት መልእክት በዚህ አጋጣሚ? እኛ የምናስተላልፈው መልእክት ምንድን ነው? እኛ አሁን ሰው አሁን በአሁኑ ሰዓት አሁን የአዝመራ ሰዓት ነው። ሰብል መዝሪያ ነው። እህል ካልተዘራ ደግሞ አሁን ወደፊት አሁን የዘራውን ነው ለአመት ቀለብ የምታመርተውና አጠቃላይ አሁን እዚህ ላይ ነው አርሶ አደሩ ችግር እየገጠመው ያለው። ሰውም እየሞተ ስለሆነ ምናልባት መንግስት በተቻለው አቅምና በተቻለው መጠን ይሄን ነገር ማስቆም ቢችል ጥሩ ነበር። አሁን ሁል ጊዜ እኛ እየተወረርን ያለ ነው እንጂ እኛ አይደለም እኛ አማራ አይደለም እየወረረ ያለው እየተወረርን ያለ ነው እስከ ከተማችን ድረስ ማለት ነው። ስለዚህ ይህን በተደጋጋሚ የሆነ ነገር ስለሆነና የሰውም አላግባብ መስዋዕትነት እየከፈለ ስለሆነ መንግስት ጠበቅ አድርጎ ጣልቃ ገብቶ ይህን የማስቆም ስራ ቢሰራልን በጣም ጥሩ ነበር። ይህን ነው የምለው። ሌላ ምንም ነገር የለም። ወደ ሌላው መረጃችን እንሸጋገር። የኦነግ ሸኔ ጥቃትን ተከትሎ በኤፍራታና ግድም ወረዳ ተከስቶ የነበረው አለመረጋጋት ጋብ ማለቱን ነዋሪዎች ገለጹ። ከቅርብ ዓመታት ወዲህ ግጭት እየበረታበት ንጹሐን በግፍ እየተገደሉበት ለዘመናት ተለፍቶበት የፈራ ሀብት ንብረት እየወደመበት አለፍ ሲልም ከተማን ያህል ነገር ነበር በሚል እስኪቀር የጠፋበት የጦርነትና የግጭት ቀጠና እንዲሆን ተደርጓል። የሰሜን ሸዋ ዞን ኤፍራታ ግድም ወረዳ ወረዳው አንዴ ከሚያጎራብተው የኦሮሞ ብሔረሰብ ዞን ጅሌ ጥሙጋ ወረዳ የሚነሱ የኦነግ ሸኔ ታጣቂዎች ሲያወድሙት፣ በሌላ ጊዜ ደግሞ ወራሪው ህወሓት ሲዘርፈው የከረመ ብሶተኛ ወረዳ ነው። ከሰባት ጊዜ በላይ ጥቃት እንደተፈጸመበት የሚነገረው ይህ ወረዳ ከዚህ ቀደም በኦነግ ሸኔ ታጣቂዎች በተፈጸመበት ወረራ የወረዳ መቀመጫዋን አጣዬን ጨምሮ በርካታ ቀበሌዎች ለጆሮ በሚከብድ ሁኔታ ወድመዋል። ከትናንት በስቲያ ደግሞ በዚህ ወረዳ በሚገኙ ቀበሌዎች ላይ ይሄው ሽብርተኛ ቡድን ጥቃት መፈጸሙን የአካባቢው ነዋሪዎች ዋቢ አድርገን ትናንት መዘገባችን ይታወሳል። በትናንትናው ዘገባችንም ከባድ መሳሪያ የያዙት የኦነግ ሸኔ ታጣቂዎች የጀመሩትን ጥቃት ለማስቆም በገባው የአማራ ልዩ ኃይል ላይ ከትናንት ጠዋት ጀምሮ ተኩስ መክፈታቸውን ዘግበን ነበር። በዚህም በኤፍራታና ግድም ወረዳ በአርሶ አምባ ቀበሌ ወይንም ደግሞ ዘንበና አጎራባች ቀበሌዎች የሚገኙ አርሶ አደሮች አካባቢያቸውን ለቀው እየወጡ እንደነበር ነዋሪዎቹ አክለው ገልጸውልን ነበር። የተኩስ ልውውጡም እስከ ምሽት ድረስ መዝለቁን ሰምተናል።
አዳሩንና ዛሬ በአካባቢው ስላለ ሁኔታ በስልክ የጠየቅናቸው የአካባቢው ኗሪ እንደነገሩን ደግሞ ኃይል መጨመሩንና አካባቢው አሁን ከተኩስ ድምጽ ነጻ መሆኑን ነግረውናል። ኗሪው አክለውም ይህ ማለት ግን ታጣቂ ቡድኑ ጥቃት አያደርስም ማለት እንዳልሆነና በህዝቡም ሆነ በመንግስት በኩል ጥንቃቄ እየገድ መሆኑን አስረድተዋል። ምክንያቱም ቡድኑ ከዚህ ቀደምም እንዲሁ እያዘናጋ ውድመቶችን ያደርስ እንደነበር አስተውሰዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ መንግስት የመጨረሻ አቅሙን ተጠቅሞ ለዜጎች ጥበቃ ሊያደርግ ይገባል ሲል አሳስቧል። መንግስት የቀድመ ጥንቃቄ እርምጃዎችን እንዲያደርግ ሲያሳስብ መቆየቱን ያስታወሰው ኢዜማ ችግሮች ከተከሰቱም በኋላ በቶሎ መፍትሄ በመስጠት ከተቻለ አደጋዎቹን ሙሉ በሙሉ ማስወገድ ካልሆነም ጉዳቱን በመቀነስ የመጨረሻ የሚባለውን አቅሙን ተጠቅሞ ጥበቃ ሊያደርግ ይገባል ሲል አሁንም አሳስቧል። ከትላንት እሁድ ሐምሌ 3 ቀን 2014 ዓ.ም ጀምሮ በአማራ ክልል ሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር ዞን አጎራባች አካባቢዎች የጸጥታ ችግሮች ማጋጠማቸውን የተመለከቱ መረጃዎች በአካባቢው ከሚገኙ አባላቱ እንደደረሱትም አስታውቋል። በመሆኑም መንግስት በተደጋጋሚ የሚገለጸውን ማሳሰቢያ የጸጥታ ችግር በተደጋጋሚ በሚከሰትባቸው አካባቢዎች ላይ አትኩሮት በመስጠትና በመተግበር ዜጎች ላይ ከሚደርስ የህይወትና የንብረት ውድመት እንዲጠብቅ እንዲሁም ስጋቱ ወደ ሌላ አካባቢዎች እንዳይዛመት የማድረግ ኃላፊነቱን እንዲወጣ እንጠይቃለን ያለው ኢዜማ በይፋዊ የማህበረሰብ ትስስር ገጹ ላይ ባወጣው መግለጫ በዚህ እጅግ ውስብስብ የደህንነት ስጋት በብዙ የሀገራችን ክፍሎች ባለበት ወቅት ለህይወታቸው ሳያስቡ ሀገር እየጠበቁ ያሉ የጸጥታ አካላት ከባድ መስዋዕትነት እየከፈሉም ተፈላጊ ውጤት ሳይመጣ እንዳይቀር የፖለቲካው አመራር ግዴታውን በአግባቡ ተገንዝቦ ተገቢውን አቅጣጫ እንዲያስቀምጥ ሲልም ጠይቋል። ቀደም ሲል የተጠቀሰውን አካባቢ ጨምሮ በሌሎች የሀገሪቱ ክፍሎች በአጠቃላይ ካሉት የደህንነት ስጋቶች ለመውጣት የተቀናጀ ስልታዊ አቅጣጫ እንዲቀመጥ ሲልም ነው ኢዜማ ያሳሰበው። ኤርትራና ሶማሊያ በተለያዩ ጉዳዮች በጋራ ለመስራት የሚያስችላቸውን የሁለትዮሽ የመግባቢያ ሰነድ ተፈራረሙ። ኤርትራና ሶማሊያ በፖለቲካ፣ በዲፕሎማሲ፣ በኢኮኖሚ፣ በማህበራዊ፣ በባህላዊ፣ በአካባቢ፣ በመከላከያና በጸጥታ ጉዳዮች ዙሪያ በጋራ መስራት የሚያስችላቸውን የሁለትዮሽ የመግባቢያ ሰነድ ተፈራርመዋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ሁለቱ ሀገራት በጋራ ጉዳዮች ላይ አብረው ለመስራት የሚያስችላቸውን ስምምነት የተፈራረሙት በሶማሊያ ፕሬዝዳንት ሐሰን ሼክ መሐመድና በፕሬዝዳንት ኢሳያስ አፈወርቂ በኩል ነው። ለአራት ቀናት የፋዊ የሥራ ጉብኝት ቀዳሜ ለት ወደ ኤርትራ ያቀኑት ፕሬዝዳንት ሐሰን ሼክ መሐመድ ከፕሬዝዳንት ኢሳያስ አፈወርቂ ጋር በመሆን በኤርትራ ወታደራዊ ስልጠና ሲወስዱ የነበሩ 5000 የሶማሊያ ምልምል ወታደሮችን ማስመረቃቸውን የኤርትራ መንግስት ባሳለፍነው እሁድ ሐምሌ 3 ቀን 2014 ዓመተ ምህረት ማስታወቁ ይታወሳል። ምንምል ወታደሮቹ የሶስት ዓመት ጥብቅ ወታደራዊ ስልጠና የወሰዱ መሆናቸውን የኤርትራ የማስታወቂያ ሚኒስትር ገልጿል። ከዚህ በተጨማሪም ፕሬዝዳንት ሐሰን ሼክ መሐመድ በትናንትናው ዕለት በወደብ ከተማ ምጽዋ ተገኝተው የሶማሊያ ባህር ኃይል አባላትን አስመርቀዋል። እንዲሁም ከፕሬዝዳንት ኢሳያስ አፈወርቂ ጋር በመሆን በኤርትራ እየተከናወኑ ያሉ የተለያዩ የልማት ስራዎችን ተዘዋውረው መጎብኘታቸውም ተገልጿል። ፕሬዝዳንት ሐሰን ሼክ መሐመድና የልዑካን ቡድናቸው በኤርትራ ያደረጉትን የአራት ቀናት ይፋዊ የስራ ጉብኝት አጠናቀው ዛሬ ረፋድ ላይ ወደ ሀገራቸው ተመልሰዋል ተብሏል። የሳምሪ ቡድን ሰርጎ በመግባት በመተማ ወረዳ በሰውና በንብረት ላይ ጉዳት ማድረሱ ተገለጸ። በአማራ ክልል በምዕራብ ጎንደር ዞን መተማ ወረዳ ሹመት መንዶካ በሚባል ከተማ በሱዳን በመሰልጠን ላይ የሚገኘው ጽንፈኛው የሳምሪ ቡድን ሰርጎ በመግባት የሰው ህይወት ማጥፋቱን እንዲሁም በንብረት ላይ ጉዳት ማድረሱን የምዕራብ ጎንደር ዞን አስታውቋል። ባሳለፍነው ቅዳሜ ከሌሊቱ 7 ሰዓት ገደማ ሰርጎ የገባው ጽንፈኛው የሳምሪ ቡድን ቁጥሩ በመጥራት ላይ የሚገኝ የሰው ህይወት ሲቀጥፍ በንብረት ላይ ጉዳት ማድረሱም ነው
የተገለጸው። በተጨማሪም ቡድኑ የቁም እንስሳት ዘርፎ መሄዱንም የምዕራብ ጎንደር ዞን አስተዳዳሪ የሆኑት ቢክስ ወርቄ በተለይ ለብስራት ሬዲዮ ተናግረዋል። የጉዳቱ መጠን ለማወቅ ምርመራ እየተደረገ እንደሚገኝ የተገለጸ ሲሆን በቀጣይ እናሳውቃለን ሲሉ አስተዳዳሪው ተናግረዋል። ይህ ሳምሪ የተባለው ጽንፈኛ ቡድን በማይካራ ከተማ የሚኖሩ በርካታ ንጹሃንን ጨፍጭፎ ወደ ሱዳን መሸሹ የሚታወስ ነው። ዞኑ ከሱዳን የሚያዋስን በመሆኑ የክረምት ወቅቱን ተከትሎ የእርሻ ስራ እንዳይከናወን ተደጋጋሚ ትንኮሳ እንደሚደርስና ከሰሞኑን ትንኮሳው መጠነኛ መሻሻል አሳይቶ እንደነበር የሬዲዮ ጣቢያው ዘግቧል። ክብራትና ክብራን ተመልካቾቻችን፣ ይህ ከሚኒሊክ ቴሌቪዥን የሚተላለፈው ሚኒሊክ ዜናችን ነው። ሚኒሊክ ዜናችን አሁንም እንደቀጠለ ነው። በነጻ እንዲማሩ የተፈቀደላቸው የወታደር ልጆች ብር ካልከፈላችሁ ውጤት አይሰጣችሁ መባላቸውን ተናግረዋል። ወላጆቻቸው ግንባር ላይ ያሉና በግል ትምህርት ቤት የሚማሩ ልጆች ትምህርታቸውን ያለ ክፍያ እንዲማሩ የድጋፍ ደብዳቤ ተጽፎላቸው አመቱን ሲማሩ ቢቆዩም ፈተና ከተፈተኑ በኋላ ብር ካልከፈላችሁ ውጤት አይሰጣችሁ መባላቸው ቅሬታ እንዳሳደረባቸው ወላጆች ገልጸዋል። ልጆቻቸው በኮልፌ ቀራኒዮ ክፍለ ከተማ 05 ቀበሌ በሚገኘው አቃቂ ቃለ ሕይወት አንደኛና ሁለተኛ ትምህርት ቤት የሚማሩ ወላጆች ትምህርት ቤቱ የድጋፍ ደብዳቤውን ተቀብሎ ያስተማረ ከቆየ በኋላ ለተማሪዎቹ ውጤት ለመስጠት ከልክሏል ብለዋል። ስማቸው እንዲጠቀስ ያልፈቀዱ የተማሪ ወላጅ እናት ብር አልከፈላችሁም ተብለው ልጃቸው ከትምህርት ቤት መባረሯን አሳውቀዋል ሲል አዲስ ማለዳ ዘግቧል። ሁለት ልጆቻቸውን በትምህርት ቤቱ እንደሚያስተምሩ የጠቀሱት ቅሬታ አቅራቢዋ ባለቤታቸው ግንባር ላይ መሆናቸውን ተከትሎ ባቀረቡት የድጋፍ ደብዳቤ አንድ ልጃቸውን በነፃ እንደሚያስተምሩ ቃል ቢገባላቸውም መጨረሻ ላይ ግን ውጤት ተከልክለዋል። ባለቤቴ በህልውና ዘመቻው ግንባር ላይ ስለሆነ ሁለት ልጆችን በክፍያ ማስተማር አልቻልኩም ያሉት ቅሬታ አቅራቢዋ እናት ኬጂ 2 የደረሰች ታዳጊ ልጃቸው በመጀመሪያ ካልከፈልሽ ፈተና አትፈተኝም ተብላ እንደነበር አስታውሰዋል። ነገር ግን ጉዳዩን ለክፍለ ከተማ አሳውቀው ለአንድ ልጃቸው እንዲከፍሉና ለሁለተኛዋ ልጃቸው ግን እንደማይከፍሉ ስምምነት ላይ ተደርሶ ልጃቸው ትምህርታቸውን ሲከታተሉ ቆይተዋል። አባታቸው በግንባር ላይ ለሚገኘው ለሁለቱም ልጆች የምከፍል ከሆነ በአመት 24400 ብር ያስፈልገኛል ያሉት እናትየዋ አስተያየት ካልተደረገላቸው ልጆቻቸውን ለማስተማር አቅም እንደማያገኙ ገልጸዋል። ቅሬታ አቅራቢያ የድጋፍ ቃሉን አስተባብሎ ህፃናትን ከሌሎች ተማሪዎች በመለየት ውጤት አትቀበይም ማለት ተማሪን ለማብቃት አላማ ይዞ ከተነሳ ትምህርት ቤት አይጠበቅም ሲሉም ወቅሰዋል። በምዕራብ ወለጋ ዞን ጉደቱ አርጆ ወረዳ ሶልኬ ተንካራ ቀበሌ መንደር 42 በወባ በሽታ ሰዎች እየሞቱ መሆኑን በቦታው የሚገኙ ነዋሪዎች ገለጹ። ነዋሪዎቹ ያስታወቁት ባለፉት 2 ሳምንታት ውስጥ 17 ሰዎች በበሽታው ምክንያት መሞታቸው ነው። በተከሰተው የወባ በሽታ ህይወታቸው ካለፈው 17 ሰዎች መካከለም 3ቱ ጨቅላ ህፃናት ናቸው ተብሏል። ቁጥራቸው በውል ያልታወቀ በርካታ ሰዎች የበሽታው ሰለባ መሆናቸውን የጠቆሙት ነዋሪዎቹ ወደ ጤና ጣቢያ ሄደው ለመታከም የኦነግ ሸኔ ታጣቂ እገዳ እንዳደረገባቸው ነው የገለጹት። ከዚህ ቀደም ጤና ሚኒስቴር የወባ በሽታ በሀገር አቀፍ ደረጃ ሊከሰት ይችላል የሚል ስጋት እንዳለ ከዚህ በፊት መግለጫ መስጠቱ የሚታወስ ነው። አዲስ ማለዳ በአርጆ ወረዳ በሰዎች ላይ ሞት እያስከተለ ነው የተባለውን የወባ በሽታ መነሻ በማድረግ በሽታው በአጠቃላይ በኢትዮጵያ በምን ደረጃ ላይ እንደሚገኝ ምላሽ ለማግኘት ብትሞክርም ጤና ሚኒስቴር ምላሽ እንዳልሰጣት አስነብባለች። ሚኒስቴር መስሪያ ቤቱ ምላሽ ለመስጠት ፈቃደኝነቱን የከለከለው በሰጠው ትዕዛዝ መረጃ ለማግኘት በሚጠይቀው ደብዳቤ መሰረት ደብዳቤው ከደረሰው በኋላ ኃላፊዎቹ ስብሰባ ላይ ናቸው በሚል ሰበብ ነው። በአንጻሩ በወለጋ የተለያዩ ስፍራዎች የተከሰተው የወባ በሽታ በባለድርሻ አካላት ትኩረት እንዲሰጠውም ነዋሪዎች አሳስበዋል። ሰሞኑን በወባ በሽታ እየተጠቃ ነው የሚሉት ነዋሪዎቹ ታጣቂ ቡድኑ በተለይም ዘረፋ መፈጸሙን እንደቀጠለበትም ገልጸዋል። ሰዎች በየጊዜው እንደሚገደሉ የተጠቀሰ ሲሆን ዘርፊያን በተመለከተ ደግሞ ሰሞኑን ከ180 በላይ ከብቶች በታጣቂ ቡድኑ ተወስዷልም ነው የተባለው። በጊምቢ ወረዳ የደረሰውን ጭፍጨፋ ያነሱት ነዋሪዎቹ ከወባ በሽታው ባሻገር በኦነግና በቤኒ ታጣቂዎች ከበባ ውስጥ መሆናቸውን አንስተዋል። አያይዘውም በሌሎች ስፍራዎች የደረሰው ጭፍጨፋ እጣ ፋንታ ሳይደርስባቸው መንግስት እንዲደርስላቸው አሳስበዋል።
በ2014 በጀት ዓመት በ9 ወራት ውስጥ 800 እናቶች በወሊድ ምክንያት መሞታቸውን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ገልጿል። በተጠቀሱት ወራት በወሊድ ምክንያት ከሞቱት እናቶች መካከል 52 በመቶ ያሉ ከ25 እስከ 34 የእድሜ ክልል ውስጥ ያሉ ናቸው። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ ለኢትዮጵያ ፕሬስ ድርጅት እንደገለጹት ከሆነ በ2014 በጀት ዓመት በተደረገ የእናቶች ሞት ኦዲት በ9 ወራት ውስጥ ብቻ 800 እናቶች በወሊድ ምክንያት ሞተዋል። በወሊድ ምክንያት ህይወታቸውን ካጡ እናቶች መካከለም ወደ 66 በመቶ የሚጠጉት በገጠር አካባቢ የሚኖሩና የትምህርት ደረጃቸው ሲታየም አነስተኛ የትምህርት ዝግጅት የነበራቸው ናቸው። የእናቶች ሞት ኦዲት ማለት በእርግዝናና በወሊድ በእናቶች ላይ የሚከሰት ሞትን አስመልክቶ ክትትል የሚደረግበት የቀኝትና የዳሰሳ ስራዎችን የሚያጠቃልል ስራ ነው። እናቶች ሞት የተከሰተው በጤና ተቋማት ውስጥና ከጤና ተቋማት ውጪ ነው ያሉት ዶክተር መሳይ ወደ 11.4 በመቶ የሚሆነው የእናቶች ሞት የተከሰተው ከህክምና ተቋማት ውጪ በሚደረግ በቤት ውስጥ ወሊድ ነው። የተቀሩት እናቶች ደግሞ በጤና ተቋማት ውስጥ በወሊድ ምክንያት ህይወታቸው አልፏል። በተጨማሪም በወሊድ ጊዜ የሚከሰቱ ችግሮች የተወሳሰቡ ሊሆኑ እንደሚችሉ ካለመረዳት ወደ 41 በመቶ በወሊድ ወቅት የእናቶች ሞት እንደሚከሰት በእናቶች ሞት ኦዲት መለየቱን ዋና ዳይሬክተሩ አክለው ገልጸዋል። እንደ ዶክተር መሳይ ገለጻ አብዛኞቹ በወሊድ ምክንያት የሞቱ እናቶች ለሞት የተዳረጉት ከወሊድ በኋላ በሚያጋጥም ከፍተኛ የደም መፍሰስና በእርግዝና ምክንያት በሚከሰት የደም ግፊት ምክንያት ነው። እነዚህ ክስተቶች ፈጣን አገልግሎት በመስጠት ማዳን የሚቻሉ በመሆናቸው ለወደፊቱ እነዚህ ላይ አጠንክሮ መስራት ያስፈልጋል ብለዋል። ዋና ዳይሬክተሩ ለእናቶች ሞት ዋና ዋና ምክንያቶች የሚባሉት እንደተለዩ ገልጸዋል። ብዙ ጊዜ ከእርግዝና ጋር የተያያዙ ችግሮች ሲከሰቱ ቶሎ በመለየት ተገቢውን የጤና እንክብካቤ በወቅቱ አለማግኘት፣ ወደ ሕክምና ተቋማት ዘግይቶና ችግሩ ከተወሳሰበ በኋላ መምጣት፣ ወደ ጤና ተቋማት ለመድረስ የመሰረተ ልማቶች አለመሟላትና የጤና ተቋማት የቅብብሎች ሰንሰለት ደካማ መሆን የችግሩ ዋነኛ ምክንያቶች በመሆን መለየታቸውን ተናግረዋል። በአንጻሩ ደግሞ የአርቲስት ቴዎድሮስ ካሳሁን አድናቂዎች ደም ለመለገስ የተለያዩ እንቅስቃሴዎችን ቢያደርጉም በፖለቲካ መነጽር ታይቶባቸው ተከልክለው አሁንም ወላድ እናቶች ለሞት እንዲዳረጉ እየተሰራ መሆኑን መካድ የለብንም። የተባበሩት መንግስታት ድርጅት በመጪው 30 ዓመታት የዓለምን ግማሽ የህዝብ ቁጥር ይይዛሉ ያላቸውን 8 ሀገራት ይፋ አደረገ። ኢትዮጵያ፣ ግብጽ፣ ኮንጎ፣ ናይጄሪያ እና ታንዛኒያ ከአፍሪካ ሀገራት በዝርዝሩ ውስጥ ተካተዋል። እንዲሁም በሚቀጥለው ዓመት ቻይናን በመብለጥ በዓለም ብዙ ህዝብ የሚኖርባት ሀገር የምትሆነው ህንድ እንዲሁም ፓኪስታን ከ8ቱ ሀገራት መካከል ናቸው ተብሏል። ህንድ 1.4 ቢሊዮን ህዝብ በመያዝ ነው በህዝብ ብዛቷ ለዓመታት የዓለም ቁንጮ ሆና የቆየችውን ቻይናን የምትበልጠው። በቀጣይ ዓመት ህዳር ወር ውስጥም የዓለም ህዝብ ቁጥር 8 ቢሊዮን የሚደርስ ቢሆንም የዓለም የህዝብ ቁጥር እድገት ቁጥር እስከዛሬ ከነበረው የእድገት መጠን ያነሰ እንደሆነም የመንግስታቱ ድርጅት ይፋ አድርጓል። በ60 ዓመታት ውስጥም ዝቅተኛ የተባለው የህዝብ ቁጥር እድገት መመዝገቡን ይፋ ያደረገው የተባበሩት መንግስታት ከ40 ዓመታት በኋላ በድጋሚ ከፍተኛ እድገት ላይ ሊደርስ እንደሚችልና ቁጥሩም 10.4 ቢሊዮን እንደሚደርስ ትንበያው ያሳያል። እንደ አውሮፓውያን አቆጣጠር በ2050 61 ሀገራት የህዝብ ቁጥራቸው ቢያንስ በአንድ በመቶ መቀነስ ያሳያል ተብሎ ይገመታል። በአሁኑ ወቅትም በተወሰኑ ታዳጊ ሀገራት ውስጥ እድገቱ በአንድ ሴት 2.0 አካባቢ ላይ የሚገኝ ሲሆን ይህ ምጣኔ ያለውን የህዝብ ብዛት ቁጥር የመተካት እንጂ እድገት እንዳልሆነ ተመድ አስታውቋል። ቻይና 1.15 ልጅ በአንድ ሴት በማስመዝገብ በዓለም ዝቅተኛ የህዝብ ቁጥር እድገት ካስመዘገቡ ሀገራት መካከል ስትሆን ከመጪው ዓመት ጀምሮ ደግሞ የህዝብ ቁጥሯ መቀነስ እንደሚጀምር አስታውቃለች። ከውጭ ወዳገኘናቸው መረጃዎች እንሸጋገር። የተባበሩት መንግስታት ድርጅት ተመድ በኢትዮጵያ የህፃናት ግድያን ሊመረምር ነው። ተመድ በዩክሬንና ሞዛምቢክ ተመሳሳይ ምርመራዎችን እንደሚያካሂድ አስታውቋል። በተጠናቀቀው የፈረንጆች ዓመት 2021 ባጋጠሙ ግጭቶች
2515 ተገድለዋል ያሉት የድርጅቱ ዋና ጻፊ አንቶኒዮ ጉተሬዝ 5555 ህጻናት መጎዳታቸውን ተናግረዋል። ህጻናትና የትጥቅ ግጭቶችን በማስመልከት አመታዊ ጉባኤ ተካሂዷል። በጉባኤው ግጭቶችን አስመልክቶ የቀረበው ሪፖርት በ2021 6310 ህጻናት ለውጊያ ተመልምለዋል ያለ ሲሆን ሌሎች የገታ ጾታዊ ጥቃትና ሌሎችም ዘርፈ ብዙ ጥሰቶች በህጻናት ላይ መድረሳቸውን አመልክቷል። ጥሰቶች በዋናነት በየመን፣ ሶሪያ፣ አፍጋኒስታን፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ሶማሊያ፣ እስራኤልና በፍልስጤም ህጻናት ላይ መድረሳቸውን ሪፖርቱ ጠቁሟል። ጥሰቶችን አስመልክቶ የተናገሩት ጉተሬዝ የቀጣይ አመት ማለትም የ2022 በዩክሬን፣ በኢትዮጵያና በሞዛምቢክ ህጻናት ላይ እንደተፈጸሙ የተረጋገጡ የመብት ጥሰቶችን ይጨምራል ብለዋል። በኢትዮጵያ ከቅርብ ጊዜያት ወዲህ ተባብሰው በቀጠሉት ማንነትን መሰረት ያደረጉ ጥቃቶች ሴቶች፣ ህጻናትና አረጋውያን በከፍተኛ ሁኔታ ተጋላጭ መሆናቸው ይነገራል። በፌደራል መንግስትና በህወሓት መካከል የተካሄደውን ጦርነት ጨምሮ በኦሮሚያ ክልል የተለያዩ አካባቢዎች በተፈጸሙ ጥቃቶች በርካታ ህጻናት መገደላቸውን፣ ወላጅ አልባ መሆናቸውን፣ ለተለያዩ ጉዳቶች መዳረጋቸውንም ነው የሚነገረው። ሞፋራህ ታዳጊ ያለ ባንዲት በማያውቃት ሴት ተገዶ ከጅቡቲ ወደ ብሪታንያ በህገወጥ መንገድ መግባቱን ተናገረ። የኦሎምፒክ ሻምፒዮኑ ትክክለኛ መጠሪያ ስሙ ሞፋራህ እንዳይደለና ትክክለኛ ስሙ ሁሴን አብዲ ካሂን እንደሆነ ከቢቢሲ ዶክመንታሪ ጋር በነበረው ቆይታ ተናግሯል። እንደ አትሌቱ ገለጻ ከሆነ ገና የ8 ወይንም የ9 ዓመት ታዳጊ ሳለ ነው በአንዲት አይቷት እንኳን በማያውቅ ሴት አስገዳጅነት ከጅቡቲ ወደ ብሪታንያ የገባው። መሐመድ ፋራህ የሚል ስም ተሰጥቶት ወደ ብሪታንያ እንዲገባና በመጣችው ሴት ቤተሰብ ውስጥ የሚገኙ ልጆችን እንዲንከባከብ መደረጉንም ሮቡ ይታያል ተባለውና እውነተኛው ሞፋራ በሚል ለተዘጋጀው የቢቢሲ ቲቪ ዘጋቢ ፊልም ተናግሯል። የሎንደንና የሪዮ ኦሎምፒኮች የ5000ና የ10000 ርቀቶች ሻምፒዮናው ሞ ካሁን ቀደም ከወላጆቹ ጋር ከሶማሊያ ወደ ብሪታንያ የገባ ስደተኛ እንደሆነ ነበር የሚናገረው። ሆኖም አሁን ወላጆቹ ብሪታንያ ረግጠው እንደማያውቁ ተናግሯል። የ39 ዓመቱ እውቅ አትሌት ገና የ4 ዓመት ታዳጊ ሳለ ወላጅ አባቱ በሶማሊያ ተቀስቅሶ በነበረ ግጭት እንደተገደለና ወላጅ እናቱን ጨምሮ 2 ወንድሞቹ ደግሞ በሶማሊ ላንድ እንደሚኖሩም ነው በዘጋቢ ፊልሙ የተናገረው። እውነታው እንደምታስቡት እኔ ሞፋራህ አይደለሁም የሚለው አትሌቱ እውነተኛ ስሙ ወደ ዘመዶች እየወሰድኩ ነው ባለችውና ሙሐመድ ፋራህ በሚል ስም ሐሰተኛ ሰነዶችን ባዘጋጀችው በሴትዮዋ እንደተቀየረና ትክክለኛ ስሙም ሁሴን አብዲ ካሂን እንደሆነ ገልጿል። የ4 ጊዜ የኦሎምፒክ ወርቅ ሻምፒዮና ፋራህ ይህን ለዓመታት አምቆት የኖረውን እውነታ በልጆቹና በባለቤቱ ግፊት አደባባይ ለማውጣት መድፈሩን ተናግሯል። በዘጋቢ ፊልሙ ውስጥ ውስጡን ከመብሰልሰልና በልጆቹ ሲጠየቅ ምላሽ ከማጣት ለመውጣትም በማሰብ እንደተናገረው ገልጿል። ፋራህ ብሪታንያ በደረሰ ጊዜ ህይወት በተነገረው ልክ ሆና አልጠበቀችውም። በህገወጥ መንገድ ይዛው የመጣችውም ሴትዮ ያዘጋጃቸውን የጉዞና ሌሎችንም ትክክለኛ ማንነቱን የሚያሳዩ ሰነዶችን ቀዳዳ ጥላለች። በዚያ ችግር ላይ መውደቁ እንደማይኖር መረዳቱን የሚናገረው ፋራህ ራሱን ለማኖር ሲል ህፃናትን መንከባከብ ጨምሮ ሌሎች የጉልበትና የቤት ስራዎችን መስራት ተገዶ ጀመረ። ክቡራትና ክቡራን የኤምቲቪ ሚዲያ ቤተሰቦች ለዛሬ ያዝንላችሁ የእስካሁኖችን ይመስሉ ነበር። ሀሳብ አስተያየቶቻችሁን በኮመንት እያደረሳችሁን እንዲሁም ለሚዲያችን አዲስ የሆናችሁ ደግሞ ሰብስክራይብ በማድረግና የደወል ምልክቷን ተጭነው ኦር በማለት ቤተሰባችን እየሆናችሁ የሚለውን እያሳሰብን ለዛሬ ያዝንላችሁን በዚሁ እንቋጨው።